ንጹህ ውሃ። በረኪና ጠጣው። ይሄ ውሃ ይጠጣል? ጤና ይሆናል? ይሄ ውሃ ቢጠጣል? ብዙ ውሃ ኑሮ ጥቂት ግን መርዝ ያለው ሙሉ ውሃውን እንደሚያበላሽ አታውቅም? ጥሩ ክርስትና የሚመስል ጥሩ አምልኮ፣ ቤተ ክርስቲያን መመላለስ፣ ሰንበት ጠብቆ መዘመር በነጋታው ከመስፈን ጋር በምን ይገናኝ? በአንድ ቤት ውስጥ ጠዋት መዝሙር ከሰዓት ዘፈን፣ በአንድ አንደበት ስድብ ከዛ ደግሞ አምልኮ። ክርስትና ከተበረዘ ለእግዚአብሔር ንጹህ መስዋዕት ሊሆን ይችላል። በስልኮቻችሁ ላይ መዝሙርና ዘፈን ቀላቅላችሁ የምታስቀምጡ፣ እግዚአብሔርን ባመለካችሁበት አንደበታችሁ መልሳችሁ የምታቀነቅኑ፣ ለዓለም የተለያየ ዓለማዊ ማንነትን ተላብሳችሁ እሁድ ብቻ በጌታ የምትሆኑ ክርስቲያኖች የምትሆኑ፣ ልክ እንደዚህ ውሃ ነው። እግዚአብሔር ፊት ደስ የሚያሰኝ መስዋዕት አይደለም። ጥቂት እርሾ ሊጡን ሁሉ እንደሚያበላሽ አታውቁም? ይሄ ውሃ እንደማይጠጣው ሁሉ ጤና እንደማይሆነው ሁሉ ቅይጥና ብርዝ ውስጣችሁ ያልተቀየረ ሰዎች ስርዓት አምልኮውን ብቻ ማድረግ፣ ቤተክርስቲያን ብቻ መመላለስ እውነተኛ አምልኮ አይደለም። በእግዚአብሔር ጸጋ በትህትና እግዚአብሔርን በመፈለግና ዝግ በማለት ልባችሁን ለእግዚአብሔር ስጡ። እግዚአብሔር ይቀድሰዋል፣ ያነጸዋል።